ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ ተመልካቾቻችን እንደምን ሰንብታችኋል እንዴት ተቀበላችሁት አዲስ አመት መቼም በተስፋ በፍቅር በሰላምና በትጋት እንደተቀበላችሁት ተስፋ አደርጋለሁ የአብርሃም እንግዳ መርሃ ግብራችን እነ ዝግጅቱን አጠናቁ ወደ እናንተ መድረሱን ከአሁኑ ሰዓት ይጀምራል ማለት ነው እንደተለመደው ዛሬም የአብርሃም እንግዳ አለኝ እንግዳይ ከ25 በላይ የመድረክ ቲያትሮችን እንዲሁም የተለያዩ ፊልሞች ላይ በትወና ፕሮዲስ በማድረግና በዝግጅት የተሳተፈ ወይም እየተሳተፈ ያለ ታላቅ የኪነ ጥበብ ባለሙያ ነው አርቲስት ካሌብ ዋለልኝ የዛሬ የአብርሃም እንግዳ መራህ ግብር እንግዳችን ነው እሱ ብቻ አይደለም ተተኪ ልጁን ዛሬ በእንግድነት ይዞልኝ ቀርቧል እናንተንም እኛንም ጥሪያችንን ስላከበረ እጅግ አድርገን እናመሰግናለን ሁሌም እንደምንለው ከእኛ ጋር ከሆናችሁ ብዙ ታተርፋላችሁ በያላችሁበት መልካም ቆይታ ይሆንልን ም እንግዳ ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል አብራችሁን ሁኑ አርቲስት ካሊም ዋለልኝና ልጅ ሲሲዮንስ ካሊም እንኳን በሰላም መጣችሁ እጅግ አድርገን እናመሰግናለን ስለመጣችሁ እናመሰግናለን እኛም እንግዲህ ያው አዲስ አመት ገብቷል ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ ተሻግረናል ይህንም ላደረገ አምላክ ክብር ምስጋና ይግባው አዲሱን አመት እንዴት ተቀበላችሁት አዲሱ አመትን በያው በተስፋ በተስፋ ነው የተቀበል ነው በተስፋ ስል ያው 2012 ከባድ አመት ስለነበር እንደ አለም እንደ ሀገር እንደ ቀበሌ ወርደሽ እንደ ቤተሰብ በጣም ከባድ አመት ስለነበረ የሚቀጥለው አመት ደግሞ የተሻለ አመት እንዲሆን እና የመጀመሪያው ፀሐይ ስትወጣ የሆነ ደስ የሚል ነገር ይዛ እንደምትመጣ በመመኘት ነው የተቀበልናት ስለመጣችሁ በድጋሚ አመሰግናለሁ እንዳው ወደ ልጅነት ዘመን ልውሰድህ ና እንዳው አቡ ጊዳ ተማርክ እንዴ ከኔታ ጋር የእኛ ዘመን እድለኛነቱ እሱ ላይ መሰለኝ እና የልጅነት ጊዜያችንን የምናሳልፈው ቄስ ትምህርት ቤት ነው እኔ ተወልጅ ያደግኩት አርሲነጌላ የምትባል ከተማ ነው አርሲነጌላ ከዚህ 230 ኪሎ ሜትር አካባቢ የምትርክ ከተማ ነች እዛ ከተማ ውስጥ ነው ተወልጅ ያደግኩትና የቅዱስ ጊዮርጊስ ቤተክርስቲያን ነው አጥቢያችን ለኛ እና እዛ የልጅነት ጊዜን ቤተክርስቲያን ግቢ ውስጥ የሰንበቴ ቤት መንደለው ማለት ነው እዛ ነበር ሀሁ እንማሪ ነበረው ሀሁም አቦጊዳን መልክተንም ቆጥረን ነው ከዛ ወደ አንደኛ ክፍል አሁን ኬጂ ነርሰሪ እንደሚሉት አይነት ማለት ነው እንደዛ ቆጥረን ትዚለኛል ይለኛል እሁድ ሆኖ ሰኞ ላይ እንትኑ ላይ ንፍሮ እናገኛለን የባቄላ ንፍሮ ያ እንዴት እንደሚናፍቀኝ ልነግርሽ እና ትልቅ በረከት ነው የቤተ ክርስቲያን ሸዋሸዋታውን የጣኑን ሽታ የአባቶችን ቡራኬ ቀጥታ እያገኘች ነው የምትማሪው ያ ማለት እጅግ በጣም የሚያንጽሽ በአንቺነት ውስጥ ትልቅ መሰረት የሚጥል ቦታ ነው እና ቤተ ክርስቲያን ግቢ ፊደልን ቆጥሮ መጀመር ማለት ለአለሽው ለምትቀጤው ህይወት እጅግ በጣም መሰረት ነው ብያምናለው ስፔሻ የአሁኑን ትውልድ ሁኔታዎች ሳይ ስታዘብ እኛ ድለኞች ነን ብያ አስባለሁ

እድለኞች ነን እኔም ትንሽ ደርሼበታ እና ጥሩ መሰረት ነበረ ለሁላችንም እንደው ከሰንበት ትምህርት ቤት አገልግሎት በነገራችን ላይ ተመልካቾቻችን አርቲስት ካሊ ዋለልኝ በኬነ ጥበቡ ብቻ ሳይሆን በመንፈሳዊ አገልግሎትም ለቤተ ክርስቲያን ቅርብ የሆነ በያንዳንዱ ጉባኤ በያንዳንዱ አገልግሎት ቀድሞ የሚገኝ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ልጅ ነው ይህንም ስላደረገ እጅግ አድርገን እናመሰግናለን በዚህ ምክንያትም ነው ዛሬ የአብርሃም እንግዳ ይሆን ዘንድ የጋበዝ ነው ከአቡ ጊዳ ተማርን መጣን ትልቁን መሰረት ይዘን መጣን እንደው የኪነ ጥበብ ሙያውም እዛ ሰንበት ትምህርት ቤት አካባቢ ተጀመረ ወይ ትያትር ጅማሬ ሀይ ስኩል ውስጥ ነው የተጀመረው ከዛ በኋላ ነው ቤተክርስቲያን አገልግሎት ማድረግ የጀመር ነው ከተማ ውስጥም የቲያትር ቡድን አቋቁመን መንቀሳቀስ የጀመር ነው እና የዛ ትምህርት ቤት የመጀመሩ ሰንበት ትምህርት ቤት ያሉ ልጆች የተሰባስበን የመስራት እድል የመፍጠር አጋጣሚ ያበጀ ነው እና አዲስ አበባ ከመጣው በኋላ ማለት ማትሪክ ወስጄ ነው የማትሪክ ሪዛልት ሳልቀበል ነው ወደ አዲስ አበባ መጣሁት ቲያትር ልማር ማለት ነው እዛ በጣም መስራት ጀመረን እና ከተማ ውስጥ ልክ የ12ተኛ ክፍል እንትን እንደተፈተንኩኝ መጥቼ እዚህ ኮርስ ገባው የቲያትር ኮርስ ተስፋይ ሲማ የሚባል ሰምተሽ ከሆነ የእሱ የሶስተኛ ኮርስ ነን እኛ መሰለኝ ሶስተኛ ወይ አራተኛ ነው ምንሆነው የዛ ተማሪ ሆነን እዛ ተምረን ከተመረቅን በኋላ ሁለቱንም እኩል ማስጌጥ ነው የጀመረው በአጋጣሚ ኛ ግሩፕ ልጆች የቤተ ልጆች ሆኑ የኔ አይነት ተመሳሳይ ክንፍ ያለን አይነት ልጆች ሆንን የቤተ ክርስቲያን ድራማዎችን በዚህ ጎን የዓለማዊ ስራዎችን በዚህ መስራት ጀመረን እና እዚህ ቲያትር ፕሮዲስ እያደረግን አርሲነጌሌ አዳራሽ ለማሰራት ቤተ ክርስቲያን ማሰሪያዎች አገልግሎት ስራዎች እንሰራ ነበረ በዛ አጋጣሚ አብሮ ነው የጀመረው ማለት ትቻለች የመንፈሳዊ ተውኔቱ ና አለማዊ ተውኔቱ እኩል ነው የጀመረው ማለት ይቻላል ከዛ በኋላ በጣም ከፍ እያለን ስንመጣ ልሞስት 1ሁለት ዓመታችን ከተቋቋመ ቅዱስ ላሊበላ መንፈሳዊ አርቲስቶች ማህበር ብለን አቋቋምን ከማህበረ ቅዱሳንም ከኢትዮጵያ ኦርቶዶክስ ቤተክርስቲያንም ጋር በመታገዝ ኢትዮጵያ ውስጥ ያሉ ደብሮች በአጠቃላይ በብዛት ማለት ይችላለሁ ገጠር ከስከ ከተማ ሄዶ የመንፈሳዊ ድራማ የማቅረብ እድሉን እግዚአብሔር ችሮናል ማለት በረከት እንድናገኝ እንድንባረክ እንድንመረቅ አድርጎናል እንደ አገልግሎት አለው ምን መገልገል አግኝተናል እያስባል መገልገል ነው ግን አገልግሎት ም ነው ሁላችንም በተጋን ቁጥር በተለያዩ በተሰጠን መክሊት እናት ቤተ ክርስቲያናችንን የመደገፉ እንሰራ እንሰራለን አንተም ከሚሰሩ ወገኖች ወይም የቤተ ክርስቲያን ልጆች መካከል አንዱ እንደሆንክ አቃለሁ የተለያዩ የገቢ ማሰባሰቢያ አገልግሎቶች ላይ ከገጠር እስከ ከተማ ታገለግላለህ ይህም አንዱ ትሩፋት ነው ለቤተ ክርስቲያን ሁሉም ይስጥ እንደተባለ ቤተ እንደምትሰጠን እኛም መስጠት እንደሚገባ የሚያሳይ ነው እንደው ከተፈጥሮ ባህሪ ውጭ ሆኖ የተሰጠኝ ገጸ ባህሪ ፈተና የሆነብኝ የምትለው አለ ወይ አሉ እኔ ፈተና ምላቸው ከኔ ባህሪ ውጭ ያሉትን ሳይሆን በባህሪሽ የምትጫወቸው ነው ለአንቺ ባህሪ የቀረበን ካራክተር ስትጫወች ቻሌንጅ ያረጋል ራስሽ ነው የምትሆኘው ለዛ የሆነ ቅመም ለመፍጠር ከአንቺነትሽ ለመለየት ያታግልሻል እና በቃ ከባህሪሽ ውጭ ከድሜሽ ውጭ ከፍም ዝቅ ብሎ ማለት ነው በዛ ሲሆን ያንን ካራክተር አናሊስ አርገሽ ወደ አንቺ አቅርበሽ ለመግባት እንደ ባለሙያ ቀርብ ነው እያምናለሁኝ በራስሽ እድሜ በራስሽ ስፔሻ ባህሪ አይነት የተገነባ ሲሆን ግን ከባት ነው ከአንቺ ለመለየት ና ቻሌንጅ አድረገ ብዬ ማምነው እንደውም ወደኔ ባህሪ የተጠጉትን ነው ከዛ ባህሪ ውጭ አሉት ግን ኢንጆይ ታደረጊያለሽ ሆ ፈልገሽ የምትፈጥሪው ሌላ ካራክተር ስለሆነ ኢንጆይ ታደረጊያለሽ እንደውም ብዙ ጊዜ ለየት ለየት ያሉ ካራክተሮችን ወይም እንግዲህ ለተመልካቾቻችን ገጸ ባህርያትን ወክለ ትጫወታለህ ለምሳሌ ለመድረስ የሚለው ፊልም ላይ ለየት ያለ የበዛ ዘመናዊ የሆነ የበዛ ነገሮችን እንደዚህ አቅብጦ የሚያይ ገጸ ባህሪ ነው የተላበስከው እሱ ላይ ያለውን ነገር አውራኝና ብዙ ተመልካቾች የኪነ ጥበብ ሰዎች ላይ የሚያነሱት ጥያቄ ስላለ ነው እሱን እንድትመልሰልኝ ብዬ ነው ኪነ ጥበቡ ግድ ስለሚል ነው ወይ ብለው የሚጠይቁ በርካታ ተመልካቾች አሉ እሷንም ይታ እይታ አሳልርፍህበት እንድታልፍ ስለምፈልግእነት ነው ወደ ካራክተሩ ልምጣና ለመድረስ ላይ ያለው ገጸ ባህሪ ፍጹም ኢትዮጵያ ክለርም ለውም ኢትዮጵያ ክለር የለውም የፋሽን ዲዛይነር ነው ሞዴሎችን አለማምዶ ሾው ያደርግ ነው ማለት ነውእና የዛ አይነት ካራክተር ስትጫወጪ ብዙ ነገሮች ሰርች ማድረግ አለብሽ እንደ እንትን አክተር አናሊሲስ መስራት አለብሽ እና ብዙዎቹ ዲኮር ናቸው ከሴቶች ከፆታ አጋሮቻቸው ሴቶች ጋር ስለሚቆዩ የነሱን መላበስ ነገሮቹ ላይ አይባቸዋለሁኝ እና ይብን ጥፍር ጥፍር ተሰክቶለት ሁላ ነበር ያጋር ሴት ነው የሚመስለው እግሩ እንደነሱን የሚያሳድገው ፂሙ ተልጫይቱ ከላይ ከታችም ጺ ባል የለውም ሲያውራም በቃ እንደዚህ እንደዚህ የሚል እንደዚህ አይነት ካራክተር ማተብ እንዲያደርግ ፐርና እንደ ካሌብ አልፈቅድም ኦርቶዶክስን እንዲወክልብኝ አልፈልግም ይሄ ይግሌ ነው ስተት ሊሆን ይችላል አይሆን ይችላል እንደየሰዉ አቀባበል ነው እኔ አሁን ሲጋራ እያጨሰ ጫት እየቃመ የሆነ ካራክተር ለመስራት እድሉ ቢገጥምሽ ማህተቡን አድርጎ እንደዛ አይነት ቦታ ላይ እንዲገኝ አልፈቅድም ወይንም አናሊዝ አድረግ ነው የአንድ ካራክተር በቤተክርስቲያን የታነጸ ልጅ ጥሩ ስነ ምግባር ያለው ልጅ እዛ ተራ አይደርስም እዛ ተርታ አይመጣም ከዛ ውጭ ነው ከኦርቶዶክስ እምነት ውጭ ነው ብያ አምናለሁ ኦርቶዶክስ የምታነጽበት ልጆቿን የምታስተምርበት መንገድ አለ እጅግ በጣም ዲሲፕሊን እንድትሆኝ ቤተሰብሽን እንድታከብሪ ወንድምሽን እንድታከብሪ ጓደኛሽን እንድታከብሪ ባልንጀራህን ራስ ውደድ እያለች ሰብክ ቤተ ክርስቲያን ነች እና በዚህ አስተምሮ ውስጥ ውስጥ አልፎ ያን አይነት ሰብእና ሊገነባ አይችልም እንደዚህ አይነት ሰብና ያላቸው ካራክተሮች ስትጫወጪ ማተብሽን ታወልቅ ያለች ግን በተቃር ነው ደግሞ እጅግ በጣም ኩል የሆነ እያደለሁ አይደለም ትክክል ስለሆነ ነው እና በጣም ስነ ምግባር ያለው ሩሩ አዛኝ ትክክለኛ ቤተክርስቲያናችንን ሊገልጽ የሚችል ካራክተር ብጫወት ዲያቆን ስለሆነ አይደለም ሰባኪ ስለሆነ አይደለም ወይም ክርስቲያን አገልጋይ ስለሆነ አይደለም ሰብእ ነው ወደዛኛው ስለሚያምዝን ማህተቢን አርጌ እጫወታለሁ እና በዚህ ደረጃ እንጂ እንዲህ ስለሆነ አውልቁ እንደዚህ ስለሆነ አድርጉ የሚለን የለም ይህ ኪነ ጥበብ ሙያው እንደዚህ አይነት ትእዛዝም የለበትም ግን እንደየስራው ተመልካቾቻችን ሊረዱ የሚገባው የኪነ ጥበብ ስራ የትኛውንም አይነት ባህሪ ወክሎ የሚሰራ ለማስተማሪያነት ለማሳያነት የሚቀረብ ስለሆነ ያን ወክለን ስንሰራ እንጂ ሃይማኖታችንም እየተው ነው ማንነታችንም እየጣልን አይደለም በላቸው ብዙ ጥያቄዎች ስለሚመጡ ነው እንደዚህ አይነት ካራክተሮች ስንጫወት በተለይ በኦርቶዶክስ እምነት ውስጥ ላለ ልጆች ቻሌንጅ የሚያደርገን ነገር እንደነዚህ አይነት ካራክተሮች ስንጫወት አሁን አክተር የትኛውንም ካራክተር መላበስ ነው ያለብሽ ይሄ በቃ ሙያው የሚያዘው ነው ማስተማር ነው የትኛውም የተውኔት ልክ መጥፎ ብሎ የሚሰብክ የለም መጥፎን ነገር ለማሳየት የግድ መጥፎ ካራክተር ያስፈልጋል ሁለቱ እኩይና ሰናይ ካራክተሮች ፋይት አድርገው የነዛ ውጤት ነው አይደለ ወደ አስተምሮነት የሚቀይረው እኩይን ካራክተር ከተጫወትሽ ወደዚኛው ነው ብለው እዛ እኩይ ውስጥ ስትቆይ ደግሞ የሚገልጸው መጥፎ መንፈስ ያለውን ነገር ስለሆነ በኢትዮጵያ ኦርቶዶክስን የሚገልጽ አይነት አልባሳት ሊሆን ይችላል ማህተብ ሊሆን ይችላል መገለጫዎቿን አድርጎ ባይተውን እንመርጣለን እንደ ዳይሬክተር ስሆንም ዳይሬክተር ላደረግኳቸው ፕሌዎች በጣም ና እነዛ ነገሮች እንዳይኖሩ አደርጋለሁኝ እንደዚህ አይነት ካራክተር ያላቸው ገጸ ባህርያት ሲጫወቱ አክተሮቻችን እንዳይጠቀሙ እናደርጋለን ደግሞ የሚገልጸው ሰናዩን ካራክተር ሚያጎልብት ሲሆን ደግሞ እንዲጠቀሙ እናደርጋለን እንጂ የስራው ባህሪ ነው እንጂ የሚከለክል ምናምን ግዴታ የሚያደርግ ነገር የለ ተመልካቾቻችን ውይይታችን አሁንም ይቀጥላል ከእርስዎን ማለበል ስሞትን እድሜዎትን ስሜ ሱስን ስካሌ ይባላል እና እድሜ 13 አመት ነው የካሌቢ የመጀመሪያ ልጅ ነ የቤት መጀመሪያ ልጅ የበኩር ልጅ ነ ሶስት ነን እኔ ወንድ ሁለቱ ደግሞ ሴት ናቸው እስ ስማቸውን ጠራቸው ማለም ስም ጥራ ገብሬላ ካሌብ ና አርሴማ ካሌብ እናታችን ደግሞ መሀል የተሰማ አይነት ነው ትባላለች እሺ ዛሬ እንግዲህ የአብርሃም እንግዳ ላይ የተከበረውን ወንድማችን አርቲስት ካሌብን ስንጋብስ ስለ አንተ የሚያወራ አንተን የሚተካ ልጅ እፈልጋለሁና እባክህን ብየው አንተ ፈቃደኛ ሁነህ መጥተሃል ስለ መጣህ እጅግ አድርጌ ነው መመሰግነው እስኪ የስምህን ትርጉም እንዴት ስሙ ወጣለህ ስሜን አባቴ ካሌብ ነው እና ከዛ ስሜ የወጣበት ምክንያትም ከአባቴ በህልሙ ስላየ ነው እኔ ሳይሆን ያየው ስሜን ስላየ ነው ስም እንደዚህ ስም አውጣለት ተብሎ ስላየ ነው እና የስሜ ትርጓሜ ፍቺው ደግሞ አጼ ሱስኒዎስ ንጉስ ናቸው ከዛ ካቶሊክን ወደ ኢትዮጵያ ያስገቡ ሰው ናቸው ከዛ ካቶሊክ ወደ ኢትዮጵያ ሲያስገቡ እግዚአብሔር በመልክተኛ ኦርቶዶክስ ትለምልም ብላ አስቆማቸው ብሎ ስራህን አቁም ብሎ አዘዛቸው ከዛ በኋላ አጼ ሱስኒዮስም ታውት ከዛ ክርስቲያን ሆኖ ከዛ በኋላም ካቶሊክን በመቃወም ከዛም ደግሞ መንኩሰው ገዳም ገብተው ለልጃቸው ለፋሲል ስልጣን አውርሰው ንጉስነት አስረክበው ገብተው ቀዳም ገብቶ ያረፉ ሰው ናቸው ባብዬ እንግዳ ሆነ ስለመጣ አመሰግናለሁ እኔም እንደ ሚዲያ ላይ መቅረባው እንትን አይለም ና ስነግረው አልቀርብም አልቀርብ ምናምን አይ ስላንተ ኮ የሚያወራ ልጅ ቢመጣ ተብሎ ነው ወይ ስላንተ በፍቅር ተሸንፎ ነው የመጣው እና አመሰግናለሁ ስለመጣ ባብዬ እኔ ስለ አጼስኒዎስ ክርስትናን እንዴት ጀመርክ አይደለም እንዴት ጨረስክ ነው ጥምቀት ለት ነው የጥምቀት እለት አዲሱ ገበያ አካባቢ ነበረኖር ነበረው ብና በበረራችን ላይ የቅዱስ ሚካኤል ና የግዚአብሔር ተቦትየሚ ያልፍበት ነው አዲሱ ገበያ ላይ ከቆየ በኋላ በሁለተኛው ቀን ማለት ነው እና የዛለት ቅዳሜ ምሽት ነው ህልሙን ያየወት ገነት የሚመስልቦታ ቦታ ገነትን ኢማጅን እንደምናደርገው ማለት ነው በዛ ቦታ ላይ በሁለት ፈረስ በጥቁርና በቀይ ፈረስ እየጋለቡ መጥተው አጠገቢ ሲደርሱ ከፈረስ ላይ ወርዱና ወንድ ልጅ ተወልዳለ ስሙን ሱሱኒዮስ በለው ነው ቃል በቃል እንደዚህ ነው የተባልኩት ና ከሌቱ ሰዓት ነው ቅዱስ ላይ ሱሱኒዮስን ለማውጣት ብታገል ኬት የለም ሶፎንያስ ምናምን ምናን የሚል ነው ያለው ስም ከዛ እሁድ ነው በንጋታውና ጣይቱ ቲያትር ይታይ ነበረ እሱን ለማየት ገብች ነበር ና የጣይቱን የዘር ሀረግ ናሬተር ፈለቃ በበ የሚጫወተው ካራክተር ነው እና እሱ ከአጼሱስኒዎስ ምናምን ምናምን ሲል ደራሲው ጌትነት ነው በቃ ጌትሽ ይነግረኛል ትያትሩ ቲያትሩ ላይ ዘማ ያውቃል ይነግረኛል ላልኩኝ አላስቻለኝም ዳቆን ብርሃኑ አድማስ ጋር ደወልኩኝ ከቲያትር እንደወጣ ናት አለኝና እዚህ መጣሁኝ አምስት ኪሎ ተቀጣጥረን ነገረኝ ስለሱ እንዴት አታቅም ተምረዋልኮ ስምንተኛ ክፍል እኔ ረስቸዋለሁ ማጽስስንስ ማለት እንዲ ነው ምዶ ስለ ጽስስንስ ነገረኝ ና የሚገርም ህልም ነው ባብዬ በዛ ሰት የሶስት ወር እርግዝ ነች ባለቤቴ ማቲ እና ውድ ውስጥ ነው ያለው ከዛ ስለ ጽስስን ሳወቅ በጣም ይገርም ነው ክርስትና እንዴት ጀመርክ አይደለም እንዴት ጨረስክ ነው ኦርቶዶክስ እምነት ለምልም ብለው ምልኩ ተቀብለው በኢትዮጵያ ኮንቴክስ ስልጣናቸውን ለልጃቸው ሰጥተው በአታቸው የገቡ አባት አጼ ካሌብና አጼ ሱስንስን ነው የማቀበ በኢትዮጵያን ሂስትሪ ማለት ነው እና ይህንን ስም ነው የተሰጠው ስድስት ወር ሲሆን ተመርምሯ ወንድ መሆኑን አወቅን እስኪወለድን አፈቅን ወለድ ባብ የሆነ ወንድ ወና ስዝን ያሰ በተሰጠስም ደስተኛ ነው በጣም አይደል ያው እንደ ዘመኑ ልጆች ላስቀይር ጋዜጣ ላይ ላውጣ ምናምን አላልከም አይ አላልኩም አሪፍ ሰው ነው እሺ እንደው በእናንተ ቤት ውስጥ እንዴት ባለ ግብረ ገብነት ልጆች ያድጋሉ ማሚና አባቢ ምን አይነት ግብረ ገብ እያስተማሯቸው ነው በጣም እሱ እንኳን ትልቅ ነገር ነው ከልጅነታችንም በደንብ ነው ያሳደጉ እናታችን ከኛ ሳት ላይ ቤት ውስጥ ሆናን ያሳደገችን አባታችንም በቤት ውስጥ በሚኖርበት ጊዜ በደንብ ነው ያሳደገን እያንዳንዱ ነገር ተቆጣጥሩ እኛም ደግሞ ረባሽ ነገር ነን ከዛ እሱም ተገራሽታች ትረብሻላችሁ ለሶስት እና ቃ ሶስታችን ረባሽም ነገር ነን እና እሱም እያስተማረም እየቀጣም እናታችንም እያስተማረችን እየቀጣችን ብዙ ነገር እያረጉልን ለእኛ ብለው ብዙ መስዋዕትነት እየከፈሉልን በትልቅ ስነ ምግባርን ያድግ ነው የቤቱ ሀላፊነት ማን ላይ ይበዛል ማሚ ላይ ነው አባቢ ላይ ነው የሚበዛው ሁለቱም ነው ምክንያት ልንገርሽ እሺ ካሌብ ላይ ሀላፊነት ይበዛል ምለው እሱ አንደኛ እንደሱ ጥሩ አባት አይቻላቅም በራሴ አንደኛ ስራ ውጪ ሰርቶ ብዙ ነገር አርጎ ተውኖ ብዙ እንትን ብሎ ለፍቶ በላቡ ነው የሚያሳድገንና እዛ ቤት ውስጥም ሲመለስ ምግብ ሰርቶ ልብስ አጥቦ ብዙ ነገር አድርጎ ተንከባክቦን እሱ እሱ ሙያተኛ ነው ብዙ ነገር ይችላልእይአራጋብኤልመልካነገብሪኤልን እእውነትን ነው እሱሙያተኛ ነው በጣምያ እሷ ስለ ሷ ልነግረሽ አደለ ከካሌብ ጃምር የልሽ ከዛ እሱ ነው እናታችን ማሚ ደግሞ ለኛ ብላ ቤት ውስጥ የቤት መቤት ናት ቤት ውስጥ ቁጭ ብላ ለእኛ ብላ ው ስንት አመት አስራ ሶስት አመት ሙሉ ሶስት ልጅ ወልዳ አሳድጋ እኛን እዚ ያደረሳን እና በጣም ነው የምንወዳት የምናከብራት ጸባዩዋ እሷ በጣም ጥሩ ሰውናት ታስባለች አደቃ የምታስብ ሰውናት እሷም በጣም ጥሩ ሰውናት ሙያተኛ ናት ማችለው ነገር የለም ቶሎ ትማራለች ቶሎ ታውቃለች በጣም ጥሩ ሰውናትም ከዛ በቃ ና ጣምደስ ሲል እንደ የእግዚአብሔር ቃል በትርፍ ጊዜው ካሌመሻ ቤት ቁጭ ሲል ማማየም ስራዋን ጨርሳ እናንተ ጋር ቁጭ ስትል እንደ የመጽሐፍ ቅዱስ ቃል የመማማር ልምዱ አለወይ የጋራ ጸሎቱ አለወይ እሷ እንደመወራ በጣም አለሁሌ ቀን በቀን እኔ ያለአሽሽፍ ቀን በቀን ጠዋትና ማታ የህብረት ጸሎት አለ ዋጠዋት ላይ ባርቶስ እንጸልያለን ማታ ላይም መዝሙረ ዳዊት አንበን ተራ በተራ አራታችን ትንሽ ማንበብ ስለማችልም እና አራታችን አንብበን ከዛ ጸልየን መዝሙረ ዳዊት አቡነ ዘበሰማያት ብለን ሁሌ ጠዋትና ማታማታም ጸልየን ነው የምንተኘው ጠዋትም ተነስተን እንጸልያለን እንደዚህ ነው እውነትዚህ መንገድነው ያደጋችሁሁሌም ድሮ ምንትኑ ነበር ማታ ላይ መዝሙረ ዳዊት አናአነብብነ ከዛ አስሮ አካባቢ ሁለት ሺ ከዛ እስ ካሁን እንደዛ ነው እንደዚህ ነው የሚቀጥለው ግብረ ገብነቱ በጸሎት የእግዚአብሔርን ቃል በመነጋገር ከቤተሰብ ጋር ሆናችሁ እያደጋችሁበት ያላችሁት ነው ይህንን መንገድ ስላሳያችሁ ለአባዬና ለእማዬ እጅግ አድርገን ክብር እንሰጣለን ምክንያቱም ልጅህን በምትሄድበት መንገድ ምራው ይላል የእግዚአብሔር ቃል እና እንዲህ ስለመታረጉ ይህንንም ዛሬ ይህን ተሞክሮ ደግሞ ለተመልካቾቻችን በማቅረባችን ትልቅ ትልቅ ክብር እንሰጣለን ምክንያቱም አሁን ቤተሰብ ላይ ብዙ ነገሮች መሰራት አለባቸው ልጆች ሰንበት ትምህርት ቤት ብቻ ስላመጣች ናቸው ቅዳሜና እሁድ ቤተ ክርስቲያን ብቻ ለማስቀደስ ይዘናቸው ስለሄደን ሙሉ አደረግናቸው ማለት አይደለም እና ቤት ውስጥ ያለን ሰዓት አከፋፍለን እንደዚህ አይነት መንገዶችን ማሳየት ትልቅ ውጤት ያመጣል ብለን ስለምናመን ነው ወደ አንተ እመለሳለሁኝ እንደው ቤተ ክርስቲያን አገልግሎቱ ላይ በስፋት እንነጋገር ብዬ ነው ባለን ሰዓት አስታውሳለሁ ከዛሬ ሰባት አመት በፊት ጎንደር አዘዞ ሉዛ ማርያም ነፍሷን ይማርልንና። ሰብለጋር ለአገልግሎት አርቲስት ዋ ሲሆን ጋር ለአገልግሎት መታችሁ እዛ ተገናኝተን ነበረ ሁላችሁም የአለማዊ ስራ ቢዚ በጣም ጊዜ አልነበራችሁ አለማዊ ምን ነበረ ው ቅዱስ ላሊበላ መንፈሳ የአርቲስቶች ማህበር በሚል የአቋቁመን ስንንቀሳቀስ ከዚህ በፊት ማህበር ቅዱሳን በማህበረ ቅዱሳን አማካኝነት ብዙ ስራ እንሰራለን ብዙ የመድረክ ቲያትሮች እንጫወታለን የመንፈሳዊ የአውደ ምረት ፕሮግራሞችን እንሰራለን እና የአርቲስቶች ጉባኤ አንድ ተመስርቶ ነበረ ቅዱስ ጊዮርጊስ ቤተ ክርስቲያን እና በሁሉም ቅርጽ አለው ማለት በሙዚቃም በስዕልም በትወናም በምንም ያሉ የኪኒ ጥበብ ባለሚያወስጥ በቃ አዲስ አበባ ላይ ያሉ ማለት ነው ተሰባስበን ጀመርን እና ጥሩ እየተማማር ሄደን ሄደን መጨረሻ ላይ እሱ ሲቋረጥብን እኛ ቀጠልን ያንን ማህበር በዛም አገልግሎቱ እና እውነት ነው በሚገርም ሁኔታ ጎንደር መተን ነበር ከሁሉም የሚገርመኝ እንዳልሽው ሳምንት ከሳምንት በተለይ ሽሜ አንዱ አባላችን ነው ና ሳምንቱ ሙሉ የሚጫወታቸው መድረኮች ነበሩት እና ያን ያህል ቢዚ የሆንን ሰዎች ነን ይህን አገልግሎት የምናደርግ የነበረው አንዴ መቀሌ ፕሮግራም ተደርጎ ኦልሞስት አስር ቀን በሚሆን ደረጃ ማለት ነው መቀሌ ላይ እንሰራ ነበረ አገልግሎት እናደርግ ነበረ እና እግዚአብሔር የልብ መሻት ሲኖር እሱ ያምቻቸዋል እንደኛ ብርታት አይደለም እኛ መልካም ፍቃዳችን ነው ምናልባት የልብ መሻታችን ነው ያለበት እንጂ ሙሉውን ይከውን የነበረው እግዚአብሔር ነው እድለኞችም የነበር ነው የሚመክሩን አባቶች ነበሩ የሚቆጣጠሩን አባቶች የሚገስጹን አባቶች የሚጸልዩልን አባቶች ነበሩ ነጋሽ ተሰማ ጋሽ ነጋሽ ሙልጌታ የሚባሉ አባቶች ነበሩ እነዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ፍለፊት ከምናያቸው አባቶች ውጭ ስውራን ብዙ አሉ በየቤቱ ሰው ጠፋ ብለሽ ስታስቢ ድንገት መጥተው የሚያስደነግጡሽ አባቶች አሏት ቅዱስ ቤተክርስቲያን እዛ የተገኛችሁበት ምን ነበር ቤተክርስቲያን ማነጸን ነው ብዙዎቹ ያው ደምረት እንትሮቻችን የገቢ ማሰባሰቢያዎች ናቸው እንደገና ግንዛቤ በተለይ ታዱሳውያን በመጡ ሰዓት እነሱን ያጣመሟቸውን ነገሮች የማስተካከል ስራዎችን ሰራ ነበር እና ከዚህ ጋር የተያያዘ ነው አገልግሎቱ አሁንም አላቆመም በኤኦሲ በኢትዮጵያ ኦርቶዶክስ ተዋህዶ የቴሌቪዥን ጣቢያ ላይ በዜና አንክነት አንባቢነት እያገለገልክ ነው እሱ አጋጣሚ እንዴት ተፈጠረ እውነት ነው ይህ የኮሮና ከተከሰተ ጀምሮ የአሁደ ምረት ትምህርቶች በጣም ቀንሰዋል ና የእኛም የቅዱስ ላሊበላ መንፈሳዊ አርቲስቶች አገልግሎት እንደዚሁ እየደበዘዘ ባለበት ሁኔታ ተደወለልኝና እንደዚህ እንደዚህ ያስበናል ስባል የእውነት የሆነ ትልቅ ነገር እንደወረደልኝ ነው ያሰብኩት ከዛ ከኛ ማህበሮች ውስጥ አንድ ሴትና አንድ ወንድ ነበር የተፈለገው ማርታ ጌታቸው የአሌክስ ባለቤት እሷም አንዷ አንከር ነች ሁለታችን ይህን እድል አገኘንና እግዚአብሔር በፈቀደ ያው ምረቱን አገልግሎት ስናጣ በዚህኛው አገልግሎት ደግሞ መንገድ ከፈተልን እና እጅግ በጣም መታደል በጣም በጣም ደስ ብሎ ነው ማህበራችንን ወክለን ይኸው እሱን አገልግሎት እያደረገ እኛም ደስ ይለናል በእንደዚህ አይነት የእናንተ ድጋፍ ሲኖር ሌሎች እንደናንተ እናንተ በኪነ ጥበቡ ዘርፍ በርካታ ኦርቶዶክሳውያን አሉ ትልልቅ የክነ ጥበብ ስራዎችን የሚሰሩ እንደው ባላቸው ጊዜ ደግሞ ኦርቶዶክስ ሃይማኖትን እንደው እምነታቸውን ቤተ ክርስቲያናቸውን በተለያየ መንገድ የማገዙ ስራ አሁን ጊዜውም ግድ ስለሚል እናንተንም እያዩ እንደሚመጡ ተስፋ እናደርጋለን እናንተም ወደ ላቀ አገልግሎት ትመጣላችሁ ብለን ተስፋ እናደርጋለን እንደው ኪነ ጥበቡ ላይ ሳንወጣ በርካታ አማኝ ህዝብ ባላት ኢትዮጵያ ሀገራችን ውስጥ ባህልን ወግን እምነትን ታሪክን ትውፊትን የሚሰብኩ የኪነ ጥበብ ስራዎች በብዛት ሲሰሩ አይታዩም ይላሉ በርካታ የኪነ ጥበብ አፍቃሪያን እንደው ምክንያቱ ምን ይሆን አንተ በግልህ ያለህን ሀሳብ እስቲ ያውራኝ በአጋጣሚ ብሰራው ኢትዮጵያ ብሄራዊ ቲያትር የመዘናና የግምገማ ክፍል ውስጥ ነው የግምገማ ቡድን መሪ ነኝ ና በርካታ የሚመጡ ስክሪፕቶች ውርስ ትርጉሞች የሆኑብናል በብዛት ውርስ ትርጉሞች ይሆናሉ ና የጥበብ እውነት መክናለች እንዴ በሚያስብል ደረጃ ያስፈራሻል አንዴ ግን ይህንን መስበር መቻል አለብን ና ሎቢ እናድርግ ደራሲዎችን ሎቢ ያድርገን ስክሪፕት ያስቀምጡት እንዲያመጡ እናድርግ ብለን አውራን እና ከደራሲዎች ጋር ኮንታክት አድርገን ሰጡን ስክሪፕት ደራሲዎች አሉ ድርሰትም አለ የሌለው የአሰራር ሂደታችንን መቀየር አልቻልንም የሚል ግንዛቤ ስፔሻ ኔ የተሰማ የሆነች የቴሌቪዥን ድራማ ሰርተሽ በጣም ብዙ ብር ታገኛለሽ በጣም የፊልም ስክሪፕት ጽፈሽ በጣም ብዙ ብር ታገኛለሽ የሬዲዮ ድራማ በተለይ በፕሮጀክት የሚሰሩ የሬዲዮ ድራሞች ብዙ ገንዘብ የሚያስገኙ ናቸው የመድረክ ቲያትር ጽፈሽ ትልቅ ትልቅ ስራ ሰርተሽ የምታገኘው ገቢ በዚህ በአሁኑ ጊዜ ስፔሻ የመዝናኛ አማራጮቹ ሰፊ ስለሆኑ ወደ ቲያትር ቲያትር ለማየት የሚመጣው ሰው ቁጥር እንደ ድሮ አይደለም ድሮ በጣም እየተጋፋ ነበር ሰው የሚያየው አንደኛ ያሉን አራት ቲያትር ቤቶች አምስት ቲያትር ቤቶች ናቸው እነዛ አካባቢ ያሉ በፒያሳ ዙሪያ ያሉ በአብዛኛው ህዝብ ለቆ አያት ምናምን ምናምን ገብተዋል ናሽናል ቲያትር አካባቢ ያሉ ሰዎች የሉም ርቀታቸው ትምሏል እና ያንን ቻሌንጅ አድርጎ የሚመጣው መኪና ያለው አምሽቶ ለመሄድ ማይቸገር እና አማራጩ ያለው ነው በዛ የተነሳ ቁጥሩ ቀንሷል ቁጥሩ ቀንሶ ያን ጽፎ ተጨንቆ ቆመቶ ሚያገኘው የደርሰት ገንዘብ ከገቢው ላይ ስለሆነ ትንሽ ነው ስለዚህ አንቺ ጋር ከሚጨነቅ በሌላኛው ጋ ሄዱ ብዙ ገንዘብ እንደሚያገኝ ያስባል ና ለፍቅራቸው የሚሰሩ ድራሲያን የሚሰጡንን ስክሪፕት ነው ምንሰራው በዛ የተነሳ እነዚህ አሁን ያልሳቸውን ነገሮች አተናል ብዬ ያስባለሁ ትፊታዊ ስራዎቻችን ይልቅ በቲያትር ቤቱ እየተጠኑ አጽኚ አለ አለ የራሱ እነሱ አጥነተው የሚያመጧቸውን የጥናት ውጤቶች ስክሪፕት ይደረግና ያ ስክሪፕት ለምሳሌ ቃቂ የሚባል ቀጥሎም እንደዚህ የተሰሩ ሁለት ስራዎች አሉ በዛ ደረጃ እየሰራ ና ነው ያ ነው ቻሌንጅ ያው ቻሌንጅ እንዳለው ከባድ እንደሆነ ተመልካቾችም ይረዱናል ብለን ተስፋ እናደርጋለን ግን ያነሳውበት ዋነኛው ምክንያት መቼም የኢትዮጵያ ኦርቶዶክስ ሃይማኖት ወይም ቤተ ክርስቲያናችን ወደ ቲያትርነት በፊልምነት በቲያትርነት የሚቀርቡ ጥልቅ የሆኑ ታሪኮች አሉ እነሱን ወደ ትውልዱ የማሻገር ስራ ከወዲሁ ቢታሰብበት የሚመለከተው አካላትም እነዚህ ነገሮች እንዲመጡ የማድረጉን ስራ ብንሰራ ሀገርን ለመለወጥ ማህበረሰብን አመለካከትን ለመለወጥ ትልቁን ድርሻ እንወጣለን በማለት ሳቤ ነው እዚህ ላይ እንደውም ያስታወሽኝን እንትልበልና እኔ ለኔ ኦርቶዶክስ ማለት ኢትዮጵያ ነች ሌላም አደለም በፖለቲካ አይን በምናምን አይን አይደለም ስለሆነ ነው ለእኔ ኦርቶዶክስ ማለት ኢትዮጵያ ማለት ናት ለዚህም ነው ጥላቶቻችን የበዙት ጥላቶቻችን ስውሮች ናቸው የሚታዩ ማይታዩም ነው እንዲውም ዛሬ ላይ በደረስንበት እውነት ያለውን ነገር ስናይ ይመስለናል ከድሮ ጀምሮ የተሰራ ነው ሰጣን አያንቀላፋም እዚች ቤተክርስቲያን ላይ ለም ትግሉ ከቤተክርስቲያን ጋር ስለሆነ ነው እናም ድምር ውጤቱ የልክንደፕለይ የሰናይ ካራክተርና የኩይ ካራክተር ነው ይሄ እኩ የምንለው ሴጣን በሰዎች ላይ አድሮ ኢትዮጵያን ሲፈትናት ኖሯል አሁን ምናልባት እንደ ፕላዩ ሪዞሉሽን ላይ መውደቂያው ሰዓት ነው ኢትዮጵያ ትንሣኤ አላት አራት ነጥብ አርጌ መናገር ምፈልገው ማለት ነው እዚህ ትንሣኤ ላይ እንመጣለን እሱም ጥላታችን ይወድቃል ኦርቶዶክስም ኢትዮጵያ የሚያብባሉ ይለመልማሉ ይህ ህንፃ ሲገነባት እዚህ ለኛል አመራሪዎች ድራማ ሰርተምን ብለን የሆነ ፎቅ ላይ ብቻ ለኛ ትልቅ ቲያትር ቤት ተከፍቶ ቲያትር እንደምንሰራ ማለት ፍሮም ስክራች ማለት ነው ቤዝመንቱ ወጥቶ እንዲ አንደኛ ሁለተኛ ሆኖ ወንድ ዋጋ አሉ ቤቶች እዛ ቁጭ ብለን ነበር እናወራ ነበረው ህልማችን ይሄ ነበረ በቃ ተከታታይ ድራማዎችን እንደ ቤተክርስቲያን መስራት ፊልሞችን ፕሮዲስ ማድረግ ተሞክሯል ፊልም ተሰርቷል በማብረቅ በዛ ሰዓት እና የዛ አይነት ሙከራዎች ነበሩ ያ ሙከራ ቢቀጥል እውነት ዛሬ ላይ የበዛው ተጣሞ የበቀለው ተክል የሚቃናበት አጋጣሚን መፍጠር የምንችልበት ሁኔታ ነበር ሊኖር ይችላል ብዬ የማስበው ና አሁን ነው የቱ ጋ እንደ ቆም አላቅም በመቆሙ ነው እንጂ ልክ ያንቻውን ያልሽውን አይነት ህልም ታልሞ ነበረ ወደፊት ይሆናል ብለን ተስፋ እናደርጋለን እንዶ የአርቲስት ልጅ ነህ እንግዲህ አባቢ በስራው ባለማዊ ስራውም በጣም የሚከበር ብዙ ጓደኞቹ ፈገግታው ብቻ ይበቃል ለዛው ብቻ ይበቃል ከካሊብ ጋር መዋል ብለው አባትን ያመሰግናሉ እንደው ከአባትህ ምን ወረስክ እኔ ብዙ ነገር ለምሳሌ ለምሳሌ የምጠቅሰልሽ ምን ልበልሽ ምን አይነት አባት ነው ምን አይነት አባት ነው ቅድም እንደነገርኩሽ ነው እሺ ምን ወረስክታዲያ ብዙ ነገር አለ

ብዙ ነገር ወርሻሉ እሱ ጥሩ ሰውኖ ከህፃነቱም እው ትንሽ ረባሽን ግንእሱ ከድሮም በጣም ስርዓት ይዞ ያደጋ ልጅ ነው አቃለው ነግሮኛል ሱሱልስለልዝነቱተዳደጉእንም ራሱን ነው ምሳሌ የሚያረግልኝ እኔም የሆኑ ጥፋቶች እሱ አያታችን እማዬ አሁን እሱ ህፃን ያለ ህፃን ያሉ ተላላቆቹም በአይን ብቻ ይጋባቸዋል የሆኑ ነገር ሲሰሩ በአይን ብቻ ይጋባቸዋል ማየ በአይኗ ብቻ ተነገራቸዋለች እና ያን ያህል ይግባባሉ ስርአት ያለው ልጅ ነው ስርአት እንዲይዝም ስርአት ያለው ልጅ እንዲሆንም ህያቶቻችንና ህጎቶችና ክስቴም አስተዋጽ አላችሁ ትላልቆቹ ምክንያቱም እሱ እንዳልን ከሆነም ታናንሽ ተላላቅ ነው አይቶ ነው የሚያድርጎ ብሎኛል ስለዚህ በእነሱ ምክንያቱም በአያቶቻችን ምክንያቱም እሱ እንደዛ አይነት ጸባይ ሊይዝ ይችላል እኔም የተሻለ ጸባይ እንዳገኝ እሱ እየረዳኝ ነው እየረዳህ ነው ከአባትህ ትዕግስተኛነቱን አስተዋይነቱን እየወረስክ ነው አንተ ለአካንተ ደግሞ እነማ ይወስዳሉ ትናንሾቹ ህቶች ይወስዳሉ ስለዚህ ብዙ ነገር ከአባቴ ወርሻ ያለው ከማየስ ከእናቴ የወረስኩት ነገር ቢኖር እሷ ምንም ነገር ላይ እንትናት ጭንቅንቅ ማለት ጸባ የለበትም ፍሪዮና ኩል ሆና ነው ነገሮችን የምታደረገው የምትሰራውም እሷ ለነገሮችን እንደዚህ በጣም እንትን ማለት የለባትም ትክክል የሆነውን ትክክል ነው ትክክል ያኖውን አልሆነም እና ደግሞ በእንትን አታምንም ጮወት ምናምን ምናምን መስማት አትፈልግም ረጋ ብላ ያለውን ነገር ማስረዳትም መናገርም ለማስረዳትም በጣም አሪፍ ሰውናት እንትንናት ኩል ሰውናት እሷም አሪፍ ሰውናት በጣም ከሰው የረስኩት ብዬ የምናገረው ነገር ቢኖር ነገሮችን ረጋ ብሎ ከሁለቱም ንረስኩት ከሰው የረስኩት ነገር በቃ ለነገሮች ያን ያህል እንትና ለማለት ተወርሻሉ ለአስፈላጊው ነገር አስፈላጊው ነገር ይደረጋል ካልሆነ ግን በቃ ያን ያህል እንትን ራስን እንትና ለማለት አለ እንትን እና ጥሩ ስነ ምግባርን ለመውረስ እየሞከርኩ ነው ደስ ይላል በጣም አባቢና ማሚ ቤት ውስጥ ነው ተገናኝተው እናንተ ስትረብሹ እንደ ቶሎ ቅጣት የሚሰጥ ማን ነው አግሬሲቭ የሆነ ከባ ነው እሱ ማሚ ግን ከእሱ የበለጠ እንትን ትላለች በጣም ለነገሮች እንትን ረጋ ብላኑ መጀመሪያ ነግርሽ ግን በጣም ስተጋግሚ እረፍት የላትም ቶሎ ተምረሽ ቶሎ ጥፋትን አምነሽ ቶሎ ትምህርት አስተምራሽ ድጋሜ ካረክሹ በጣም ትናደድብሻለች ስለዚህ ቅጣት አለ ይለምናንተ ቤት አለ አለ ምክር ነው ሳይመከር ከቀጣሹ ጥፋተኛ እንጂ ነሽ መጀመሪያ ምክሩናል ከዛ በኋላ ነው ቅጣት ደግመን ተሳስተንም አስበንበትም ካጠፋ ነው። ይኖራል ግን መጀመሪያ ምክር አለ ምክሩም ቅጣቱም ለልጅ ያስፈልጋል ያስፈልጋል እሱ ግዴታ ነው እንደዛ ካልሆነ መጥፎ ምች ነው ምንሆነ አደለ ሰን ትምህርት ቤት ተማርክ እንዴ የት ዘዋይ ና ዚህ ነው የተማርኩት አረ አሁንም በስንበት ትምህርት ቤት ትቀጥላለ አለማዊ ትምህርት ላይ እንዴት ነ አለማዊ ትምህርት ላይ ያው ጥሩ እማራለሁ ስነ ምግባሬም ያው እንደሚታወቅ ሆኖ ጥፋቶች አሉኝ ነገር ግን ያን ያህል እንትን ያሉ አይደሉም አመቱንም በሰላም ነው መጨረሰው ትምርቴንም ያው በትኩረት መከታተል አለብኝም እያደረግኩትም ነው ለትምህርቴም ቦታ ሰጣለሁ ያው አሁን ወደ ስምንተኝ ክፍል ያለፍኩ አልፍ ያለሁ ረዲ አልፍ ያለሁ አሁን ኮሮና እንዲጠፋ መኛለሁ ስምንተኛ ክፍል ገብቶ ለመማር ያ ነው መኞታችን መኞተን እግዚአብሔር አምላክ ያሳካልን ኮሮናን ከሀገራችን ከአፍሪካና ከአለም ያጥፋልን ብለን እንጸልያለን ምክንያቱም ትልቅ ኢንቨስትመንት እናንተ ላይ እየተደረገ ነው ቤት ውስጥ እነሱን የመረዳት ቤተሰብን የማክበር ነገሩ ይኖራል ብለን ተስፋ እናደርጋልአለአለስፋ ማረግ ሆን አለአለ ተመልካቾቻችን እጅግ የሚጣፍጥ የአብርሀም እንግዳ መራሀ ግብራችንን ወደ እናንተ እያደረሰና ያለ ነው ልጆች ስለ አባቶች ስለ እናቶች ሲመሰክሩ ደስ ይላል ለሌሎች ማስተማሪያ እንዲሆን ሁላችንም በየቤታችን ሁነን ስንቀመጥ ልጆቼን በምን መንገድ እያሳደግኳቸው ነው ልጆቼ የትኛውን የእግዚአብሔር ቃል የትኛውን ስነ ምግባር ብሰጣቸው የተሻሉ ዜጎች ይሆናሉ ብላችሁ እንደምትነጋገሩ ተስፋ እናደርጋለን አሁንም በያላችሁበት ሆናችሁ የአብርሃም እንግዳን ተከታተሉ በያላችሁበት መልካም ቆይታ ይሆንልን ካሌቤ ወደ አንተ ልመለስ ና እንግዲህ ቤተ ብዙ ድጋፍ ብዙ እርዳታ ያስፈልጋታል ኦርቶዶክሳዊያን በሙሉ ኦርቶዶክሳዊ ነን ማለት ብቻ ሳይሆን ሆኖ መገኘት ግድ የምንልበት ጊዜ ላይ ነው የምንገኘው እና እንደው በኪነ ጥበብ ዘርፍ ያሉ ኦርቶዶክሳዊያን ቤትኛውም የኑሮ ውጣውረድ ውስጥ ያሉ ኦርቶዶክሳዊያን ስለ ቤተ ክርስቲያን ምን ያድርጎ እሲችን እናውራት ቤተ ክርስቲያን ያው እንዲሁ ተከልሎ ሁላችን በቤት ቁጥር ተሰጥቶን እንኖራለን እንጂ ትልቁ ቤታችን ይሄኛው ነው እዚች ምድር ላይ የምንኖረው ቢበዛ ሰማኒያ ከዛ በላይ ድካም ነው ነው የሚለው መጽሐፍም ና ትልቁን ዘላለማዊ ህይወት የምናገኝባት ቤት ስለሆነች ከዚችኛው ከምድራዊ ህይወት ሰማያዊ ያመዘናል ና ለዚህ የምንሰጠው ትኩረት እጅግ በጣም ትልቅ መሆኖች መቻል አለበት እንደ ኦርቶዶክስ ክርስቲያን መሆን ያለብን ትልቁ ምድራዊ ስትሆኝ ፈተናዎች አሉ ብዙ ጣውረዶች አሉ እነዚህ ሸክሞቻችን በገበሉ ቁጥር ቤተ ክርስቲያን ገብተን ነው የሚቀልልን እና ማቅለያውን እየረሳን ይመስለኛል የተለያዩ ውስብስብ ነገር ውስጥ የምንገባው ስለዚህ ወደ ሸክማችን ከብዶ ወደምናቀልበት ቦታ ትኩረት ካደረግን ብዙ ነገሮችን ማቅለል እንችላለን በእኛ ሙያውን ሙያም ውጭ የሆኑ የቤተ ክርስቲያን ልጆች በአጠቃላይ እንደው በአግባቡ አስራታችንን የማውጣት እድሉ እንኳን ቢኖረን በቂ ነው ብዬ አምናለሁኝ ያ በቂ ነው ባለን የቁጥር ብዛት ሁላችንም ከምናገኛት በታማኝነት እንዴት ቻሌንጅ እንደሚያደርግ ስለማቅ ነው አስቤ አስራቴን አስቀምጪ ለአንዱ ደብር ልካለው ስል የሆን ነገር ይመጣና እንትን የሚልበት ነገር አለና ይሄኛውን ነገሮቻችንን ነው ሲሪየስ ሆነን ተከታትለን አንደኛ እጃችን ላይ ያለው አንደኛ ሳይወስድብን ድብቅ አድርገን በታማኝነት ከሰጠን ቤተ ክርስቲያን በቂዋ ነው ብዬ አስባለሁ ብዙ የአብነት ትምህርት ቤቶች እየተዘጉብን ያሉትና በዛ ደረጃ ያሉትን ለማቋቋም እና ቤተ ክርስቲያኖች እንዳይዘጉ ለማድረግ በአስራቶቻችን እንኳን መቋቋም እንችላለን ብዬ አምናለውኝ ወደ ገጠር ስንወጣ መቀደሻ ጧፍ ጣን አቶ ቀዳሴ ሲተጓጎል ማየት ያስለቅሳል እውነት ለመናገር እዚ ከተማ አካባቢ ያለውን ነገር ሲታይና ወጣ ሲባል በጣም የሚያሳዝን ነው እግዚአብሔር በፈቀደ ብዙ ገዳማትን ገጠር የማየት እድሉ ነበረኝ እና እዚ ጋር በጣም ትንሽ የምንለው እዛ ትልቅ ነገር እያሳጣ ነው ያለው ማህበረ ቅዱሳን በራሱ የሚያደርጋቸውን ነገር የሆነት በጣም ለዛሳ አላመሰግን አላልፍም ኢቨን በመማር ማስተማሩ ደረጃ ልጆቼ ሶስቱም ልጆች የሚማሩት አቡነ ጊዮርጊ ትምህርት ቤት ነው እና እዛም ልጆች ለማነጽ የሚደረገው ነገር የአስተምሮቱ ቢያንስ በአብነት ትምህርት ቤቶቹ ጋር የጠፉትን ወደዚኛውም ትውልድ የማምጣቱን ነገር በደንብ አስቡበት ደግሞ እንዲሰራ ትምህርታቸውን ጨርሰው በሁለቱም ይካናሉ ዩኒቨርሲቲ ግራጅዌት ሲያደርጉ በቴሎጂም በእንትንም አብረው ሁለቱንም ድግሪያቸውን የሚይዙ ብዙ ልጆች አቃለሁኝ እነዚህ ልጆች ማነጽ ማለት በሁለት የተሳለ ማድረግ ነው ታማኝ ሰራተኛ አገኘች ማለት ሀገራችን ጥሩ ኑሮ ጥሩ ህይወት ጥሩ እድገት አገኘች ማለት ነው እና ልጆች ላይ መስራት ቤተሰብ ላይ መስራት እጅግ በጣም ትልቅ ነው የድምር ውጤታችን ከዛ አንጻር መሆን መቻል አለበት ያሉንን ነገሮቻችንን ቆጥበል ለቤተ ክርስቲያናችን ማድረግ ገንዘብ ብቻ አይደለም ሀሳብም በሰበካ ጉባኤም በቤተ ክርስቲያን ተሰባስበን የራሳችንን አስተዋጽኦ ማድረግ ገዳማትን የመጎብኘት እድል እንደነዚ አይነት ነገሮችን ማስፋት ለልጆቻችን ቤተ ክርስቲያን የምትሰጠውን ነገር የበለጠ ማስረጽ እኔ ቅድሚያቴ ካህን ነበሩ እናቴ ካህል ልጅ ነች መለኩሴት ነች አሁን እና የመለኩሴ ልጅ ስል ባለጌ መሆን እንደሌለብኝ አምናለሁ አስባለሁ ልጅ ወላጁን አይቶ ነው ከዛ ተምሮ ነው ይሆ ነገር መያዝ ይፈልገው እኔ ከሌን መሆን ፈልጋለሁ ምትዩ ከቤተሰብ ተነስተች ነው እና ጥሩ ስነ ምግባር የሌለው ወላጅ ጥሩ ስነ ምግባር ያለው ልጅ አይጠብቅም ከንክርዳድ ስንዴን እንደመጠበቅ ነው ሆነው። እና በዚህ ደረጃ ቤተ ክርስቲያን የምትሰጠንን ነገር አስበን ቆጥረን ደግፈን የምንሰራ ከሆነ ውጤታማ ትውልድ እንሆናለን ብዬ አስባለሁ ቤተ ክርስቲያናችን ጥሩ በኪነ ጥበቡ ዘርፍ ያላቸው በየትኛው የስራያውን ፕሮፌሽን የቤተ ክርስቲያን ልጆች ወደ ቤተ ክርስቲያን ቀልባችንም መንፈሳችንም እና ዙርና ምን ደረጃ ላይ ነው ያለው የሚለውን ያልነ ነው እንደው በስራ ያሉ ጓደኞች መቼም ስላንተ መልካም ነገር አወርተው አይዘልቁ በስነ ምግረ ማረክ በጸባይህ በትህትናህ የንዳንዱን ነገር በጽሞናና በትግስት የምታደረጋቸው ነገሮች ስለ እውነት ለብዙዎቹ አሪያ እንደሆንክ ይነገራል እንደው ቤት ውስጥ ምን አይነት ባልነህ ያ እኔ በህይወቴ የምመኘው እንደው ልጅ ምን ለመሆን ትመኛለች ሲባል አላቅም በእርግጥ እኔ ካደግኩበት ማህበረሰብ እኛ ከተማ ውስጥ ጥሩ ነጋዴ ወይም ጥሩ አስተማሪ ካለ ጥሩ አስተማሪ የአሁኖቹ ልጆች ዶክተር ፕሮፌሰር ምናምን ነው የሚሆነው ግን እንደው እኔነቴን ካወቅኩ ጀምሮ የሚመላለሰው ጥሩ ሰው ነው ምመኛው ጥሩ ሰው ለልጆችሽ ጥሩ አባት ስትኝ ለባለቤትሽ ጥሩ ባል ለጎረቤትሽ ጥሩ ጎረቤት ለጓደኞች ጥሩ ጓደኛ በቃ አንቺ ጥሩ ሰው ማለት ነው ምኞቴ ይሄ ነው እንደ ባል ለሚስቴ ጥሩ ባል መሆን አለብኝ ስል ከኔ ፍላጎት ይልቅ ለሷ ፍላጎት ማደር ማለት ነው እኔ ሲደክመኝ እሷ ጥፍ ይደክማታል ብሎ ማሰብ ነው ሲያስደስተሽ እሷም እንድትደሰትልሽ መፈለግ ነው አንዱ አካል ሁለቱ አካል ወደ አንድ አካል የሚመጣበት ነው ከተለያየ ማህበረሰብ መተሻደል አንድ ጎጆ ውስጥ አንድ ሰው የሆንሽ የአንድነት ደግሞ ፍሬም ያፈራው በዚህ ደረጃ ሆነሽ አንዳችን ለአንዳችን መጎረጥ የለብንም እና ያንን የሚጎረብጡ ነገሮችን ስታጠፊ ወደ ጦርነት ተጠጋሽ ማለት ነው እማትኮሰኩሺ እውነተኛ ገበናሽ ህይወትሽ ማለት ነው ትዳር ትዳርና ያንን በዛ ደረጃ ለማግባባት ለማስታረቅ ከጣር መድሃን ያለ ይታከልበታል መምራን ትገባበታለች በዛ ህይወት በዛ ና ከዛ የሚፈሩትም ልጆች ሰው ሆነው እንዲያድጉልች ሰው እንዲወዱ እኔ እግዚአብሔር መስገን በልጆች በጣም ደሰተው በጣም ነው ሰው የሚወዱት ያንን ነው የምናፍቀው በቃ ሰው ሰው የሚሉ ልጆችን በዚህ ማህበረሰብ ውስጥ ያደጉ ልጆችን የማህበረሰቡ እውነትን የሚገባቸው እንደዚህ አይነት ዲስከስ እናደርጋለን ቤት ውስጥ የውይይት አሁን ያቋረጥ ነው ሀላፊነት በተራ በተራ ነው የሚሰጣቸው ና ግብገማ እናደርጋለን ስብሰባ እናደርጋለን እና የአንደኛውን ስብሰባ ከመጀመሪያው ጀምሮ ቀጠሮ ሲዞ ምናምን የሚያደርግ ፓፓ ከሆነ ሶሶኔስ ማለት ነው ፓፓ የቤት ነው እሱ እንትን ያደርጋል ውይይት ይደረጋል እና የሚሰጡት አስተያየት የእውነት ያስደነግጠኛል አንዳንዴ በጣም ነው የሚያውቁት በጣም ነው የሚያወሩን በጣም እንትን ይላሉና እንደዛ ሆነው ገልጸውልሽ ምን ብለው ሲያጠፉ ታያልሽ ያንን በደም አናሊሲስ የሚያደረጉትን ሳ ሲያጠፉ ስታይ በቃ የልጅነት ያህል ደስ እንደሚል ነው እና እቤት በመሆንበት ሰዓት ብዙ ጊዜ ቃ ታው ታይ ተው እነዚህ መደጋገም ይመስለኛል ያ እና በቃ እንደገና ያሳዝኑኛለ እና ልጆቼ ተቀጥተው ማድረግ እንዳለባቸው አምናለሁ እቆጣለሁ እቀጣለሁኝ ጥፋት የሆነውን ጥፋት በደንብ እናወራበታለን አምነው ያንን ጥፋት ሲያወሩልኝ ደስ ይለኛል በጣም በቃል ማለት ነው ሲሶኔስ በአንተ እድሜ ላሉ ልጆች እናቶቻቸውን አባቶቻቸውን እንዲያከብሩ ምታስተላልፈው መልእክት ምንድን ነው ማሚም ቤቱና እንግዲህ እየተከታተለችን ነው ልጆች ስለያዘች ዛሬ እዚህኛ ጋር መገኘት አልቻለችም ለሁለቱ እና ለማሚ የክብር መልእክትን አስተላልፍ እኔ ማለት የምፈልገው ቤት ውስጥ ህጻናት በእኔ እድሜ ላሉ በእኔ ህጻናት ማስተላለፍ የምፈልገው ነገር አቅማለን። ካወቅን ነብስ ካወቅን መጥፎና ጥሩ ማወቅ ከቻለን በትንሹ ብንረዳችው አሪፍ ነው ምክንያቱ እነሱን የሚሰሩትን ስራ በትንሹ እንኳን ሰርተን ካገዝ ናቸው ይደሰቱልናል አንደኛ ሁለተኛም ደግሞ ጉልበታቸውን የጉልበት ስራቸውን ብንቅንስላቸው ደስ ብሏቸው አረፍ ካሉልን እኛንም መርቆውንም በኛ ደስ ተሰኝቶውም ጥፋት ካጠፋን የሚረሱልናል ከዛ ደስ ብለዋቸውም ይመርቁናል እንደዛም ነው ከዛ በኋላ እንደዛ ካረግንላቸው ይሽሩልናልም ወላጅ በልጁ መቼም መሄዝ ነ እና ቶሎ ነው የሚረሱልን እና ለመርሳቱ ላለመርሳቱ ሳይሆን እነሱ አርፈው ቁጭ እንዲሉ ያን ሁላ ስራ ከሚሰሩት ትንሽ እንኳን ብናግዛቸው ትንሽ ደቂቃ ቁጭ ቢሉ እኛ ተክተናቸው አሪፍ ነገር ነው አንተም እንደዚህ ብታደረጉ የበለጠ ለወላጆቻቸው አሪፍ ነው ብዬ አስባሉ ለእናንተም አሪፍ ነው ብዬ አስባሉ እሺ ለእህቶቼና ለማሚ እንዲሁም ለአባት ፊት ለፊት ነው ክብር ስጥ እሺ ከማን ልጀምር እናንተ ናችሁ ያላችሁኝ ቤት ውስጥ ሁለት እህቶች ናችሁ እና በጣም ነው መወዳችሁ እናንተ ከእኔ ጋር ቅርብ ናችሁ እናንተ እኔ ሞሮ እኔ እኔን ሞሮ ከማንም በላይ ቅርቤ ናችሁ ምንጊዜም አጠገቤ ናችሁ ትልቅ እህቴ ኤላ በጣም ነው መወድሽ አንቺ ቅርቤነሽ ነሽ ሁሉንም ነገር ትረጂኛለሽ አመሰግናለሁ አርሴማም ትንሿ ሴማም አንቺንም አለው ገና በጻነትሽ ጥሩ ልጅ ነሽ በደንብ ታስብ ያለሽ እንደ ትልቅ ልጅ ነው በደንብ የምታስብ እና ቀጥ ይበትላለሁ ወድሻለሁ እላለሁ ለእናቴም እናቴ በጣም ወድሽ ያለው ዘጠኝ ወር ሙሉ አርግዘሽ እስከ አስራ ሶስት አመት አስድገሽኛል ና በጣም አመሰግንሽ አለው ላለው ማሚ በጣም ነው ወድሽ ለእኔ ብለሽ ለእኛ ብለሽ ከቤት ሳቶጪ አስራ ሶስት አመት ሙሉ አንቺ የምፈልግ ይሆን አስቀርተሽ ለኛ ብለሽ እንደዚህ ስላረግ አመሰግንሻለው ላለ አድጌም እክስሻለው ላረክሽልኝ ሁላ እጥፉን እሰጥሻለሁ አባቴ ለካባም ያው አንተም አስራ ሶስት አመት ከን ዘጠኝ ወር ከእናቴ ጎኖሆነ አመት ብለ የመፈልገውን አስቀርተህ እና እወዳለሁ ውጭ የምትሰራውን ደግሞ ሰርተህ ቤት ቁጫ ብዙ ስራ ሰራለ እና ወዳሉ ምን ጊዛ እጭ ጋር ገና መሰገናለ እንግዲህ የመጨረሻውን ለውድ ባለቤት ለልጆች እንዲሁም ለኢትዮጵያ ህዝብ በአዲስ አመት ሳምንት ላይ ነው እና የምንገኘው እንዲህ ቢሆን እንዲህ ብናደርግ ምትለዋን አጭር መርክት አስተላልፍልን ና መርሃ ግብሩን እናጠቃልለዋለን ማለት ነው መልካም አመት ይሆንልን ዘመነ ማቴዎስ ከዘመነ ዮሐንስ ወደ ዘመነ ማቴዎስ ነው ነው አዲሱ አመት የሰላም የጤና የበረከት እንዲሆንልን ከልብ ከልብ መኛለሁ መላው ኢትዮጵያውያን መላው የቅዱስ ተዋህዶ ኦርቶዶክስ ቤተክርስቲያን ልጆች ሁላችንም መልካም ነገር እንዲገጥመን ከልብ መኛለው ፓፒ ከፍለፊት ቁጭ ብለ አድገ ደስ ታወራ በማየት በጣም በቃ ኔ ትንሹ ልጅ ነው አሁንም እና እግዚአብሔር ይመስገን ደስ ይላለ ጣም አንተም እንደዚህ አባት ሆነ ልጅህን ለማየት ያብቃ አሚን ማቲ ባለቤቴ ልጆቼ ያሳድጋችው ተባረኩልኝ ሰላማዊ ዘመን ይስጠን ሀገራችን ሰላም ትሁን ከመጡባት ፈተናዎች ሁሉ ትጠብቃ ሰላም እንድንኖር ያደርገን የኢትዮጵያን ትንሳኤ ያሳየን እግዚአብሔር አምላክ አይኑን ከኢትዮጵያ ላይ የአስራት ሀገር የእናቱን የአስራት ሀገር ኢትዮጵያን ይጠብቅልን ለማህበር ቅዱሳን ቴሌቪዥን ከፍተኛ ክብርና ምስጋና ሰጣለሁኝ ቡርቴ እንግዳ እርገሽ ከልጅ ጋር ስለ በሽን ና ቆይታ ስራ አደረግን ከልብ አመሰግናለሁኝ እናመሰግናለን እጅግ አድርጌ ነው ካሌቤ የማመሰግነው ነው ያለህን ጊዜህን ጠሪ አክባሪ ብለህ እስከ ልጅህ እዚህ ተገኝታ ያለኛል ክብር ይስጥልኝ እግዚአብሔር ይስጥልኝ እጅግ አድርጌ ነው አመሰግነ እድግ ግበልልኝ አመሰግናለሁ እኔ አመሰግ እሺ ጌታ ተመልካቾቻችን የዛሬው የአብርሃም እንግዳ መርሃ ግብራችን በዚህ መልኩ ሲጠቃለን ይህንን የአብርሃም እንግዳ መርሃ ግብር የማህበረ ቅዱሳን ብሮድካስት አገልግሎት ወደ እናንተ ሲያደርስ በያላችሁበት አዲሱ አመት የሰላም የጤና የፍቅር የስኬት ይሁንላችሁ እያለ ነው እንደምታስታውሱት የአብርሃም እንግዳ መርሃ ግብር ከዚህ በፊት ይቀርብ የነበረው ቅዳሜ ምሽት ሶስት ሰዓት ተኩል ጀምሮ ነበር ከ213 አዲስ ዓመት ጀምሮ ግን የሰዓት ለውጥ አድርጓል ይህ መርሃ ግብር ሁልጊዜም ለት ከምሽቱ አንድ ሰዓት እስከ ሁለት ሰዓት እንዲሁም በድጋሚ ሰኞ ወደ ማታ 11 ሰዓት እስከ 12 ሰዓት ረቡ ረፋድ ከአራት ሰዓት እስከ አምስት ሰዓት ወደ እናንተ የሚደርስ ነው የሚሆነው የዛሬው መርሃ ግብር በዚሁ ተጠናቋል ሳምንት በሌላ መርሃ ግብር እስከምንገናኝ በያላችሁበት ሰላም